عيد يا عيد يا عيد يا عيد يا عيد يا عيد يا عيد من العائدين من الفائزين من العائدين من الفائزين كل عام وانتو طيبين وانتو ስለዚህ ሰውየው እንደ ጎሳ ነው የሚከተው ጎሳውስ ራሱ ይከተዋል ወይስ ደግሞ ኢንዲቪዲዩዋል አላፊነት የለም እኛ እኮ አሁንም ቢሆን የምንተዳደረው ያው ፎርማሊ በኢትዮጵያ ህገ መንግስት ይሁን እንጂ አሁንም የምንተዳደረው በባህላዊ ነው ዋጀበሽክሩ ያለፈው ረመዳን በጣም ደስ ይል ነበር ተራው ያለ ከቤተሰብ ጋር ተቀላቅለህ ነው ተፈጥሮ ምናምን እሱ ደስ ይላል አሁን ግን ደስ አይልም አስታውሽ አንቺ እኮ አባቴን በዋጥም ልገዩ ነበር እዚ መህቡብ غالي على አጋስተን ስንመጣ በሳኒታይዘርን ጠርጋለን እጃችንን ረመዳን እንግዲህ የጋራችን በዓል ነው የሙስሊም የክርስቲያንም በዓል ነው አብረን የመኖር አብሮ የመምላት የመጠጣት የመቻቻል የፍቅር የነበረበት ጊዜ ነው ኢድ ሙባረክ يا عيد من العائدين كل عام وانت طيب وانت طيبين كل عام وانت طيب وانت طيب